እሺ ፋና ላምሮት የአሸናፊዎች አሸናፊ ውድድራችን በዛሬው ዙር ላይ ካሉን አምስት ተወዳዳሪዎች እንግዲህ አንዱን የምሸኝበት አራቱን ደግሞ ይዘን ወደ ቀጣዩ ዙር የምናልፈበት ነው። የዛሬው ውድድራችን እንደተመለከታችሁት በእናንተ በተመልካቾችም በዳኞችም የተሰጡን ድምር ውጤት እጃችን ላይ ደርሷል። አላፊውንም እንግዲህ ወዳቂውንም የምንለይበት አዎ ቀደም ሲልም እየተመለከትነው እየተከታተልነው እንደመጣ ነው። ውድድሩ በጣም የከረረና በጣም ፈታኝ የነበረ ውድድር ነው። እንደውም ይሄ ውድድር የኃይሌንና የፖልቲርጋትን ትንቅንቅ ያስተዋወሰኝ ነው ማለት ይቻላል። እስቲ ወደ ተወዳዳሪዎች ሄደን ወደ እነሱ ጋር አረንዴት ነው የዛሬው ውጤት እንዴት ነው እንብላችሁ ዳኝነት ውስጥ እንዳይገባ ሄድም ዳኝነት ውስጥ እንዳይገባ እና እስቲ እንግዲህ ዛሬ ይሄን በመሰለ ውጤት ተጠናቋል። ያልተጠበቀ ውጤት ነው የተመዘገበው። በነገራችን ላይ ዛሬ የፋና ላምሮት የአሸናፊዎች አሸናፊ ውድድር ቀደም ሲል እያስተናገደ የመጣቸው የተለያዩ ያልተጠበቁ ውጤቶች አሉ። ዛሬም ያልተጠበቀ ውጤት ተስተናግዷል። ዛሬ የሚሸኘው ማን ይሆን? ዛሬው ተሸኘ ማን ይሆን? ያው እነኚህ ተወዳዳሪዎቻችን ቀደም ባለው ጊዜም የተሸኙት አሁንም ያሉት ተወዳዳሪዎች በእናንተ በተመልካቾች እንዲሁም ደግሞ በዳኞች ጥሩ የሆነ አስተያየት እየተሰጣቸው በተመልካቾችም ድጋፍ እያገኙ የመጡ የአሸናፊዎች ናቸው። በየዙሩ ላይ እንግዲህ ያለነው አራተኛው ምዕራፍ ላይ ነው። በዚህ በአራተኛው ምዕራፍ ላይ ደግሞ የአመቱ የክብር ዋንጫ ተሸላሚና እንዲሁም ደግሞ የ500 ሺህ ብሩ ወሳጅ ባለቤት ማን ይሆን የሚለው አብረን የምናይ ነው የሚሆነው። ውጤቱ እጃችን ላይ ደርሷል። ቴዲ አንተ ጀምር። አዎ ውጤቱ እጃችን ላይ ደርሷል። እንግዲህ እኔ እንደ ምርጫዬ ቢሆን ሁሉም ቢያልፉ በጣም ደስ ይለኝ ነበር። እንግዲህ እናንተም ውድ ተመልካቾቻችን በ8222 ዳኞች እዚህ ተሰይመው ተጋባዥ ዳኞችም መደበኛ ዳኞችም በሰጡት ውጤት መሰረት በዛሬው ዕለት ዳኞች የሰጡት 33395 በዳኞች ውጤት፣ በእናንተ በውድ ተመልካቾቻችን 20267 በማምጣት በድምር ውጤት በጠቅላላው 53662 በማምጣት ግዛቸው ሙላት ወደሚቀጥለው ዙር ተሸጋግሯል። እሺ ሌላኛው በእናንተ በውድ ተመልካቾቻችን 15705 ድምጽ በማግኘት በዳኞቻችን 33899 በማምጣት በድምር ውጤት 49604 በማግኘት ወደሚቀጥለው ዙር የተሸጋገረው ከኛ ጋር እንደሚቆይ ያረጋገጠው አሸብር ፈለቀ ባቲ። ሶስት ቀርተውናል። ከሶስቱ እሺ እየቀጠልን ስንሄድ በድምር ውጤት 49319 በማምጣት በዳኞች 32250 በማምጣት በእናንተ በውድ ተመልካቾቻችን 17069 የተሰጠው ሌላኛው አላፊያችን ኤልያስ ተሾመ ነው። እንኳን ደስ አላችሁ ብለናል። ሁለት ተወዳዳሪዎች ይቀሩናል። ከሁለቱ ተወዳዳሪዎች ማን ይሆን ወደ ቀጣዩ ዙር የሚያልፈው? በነገራችን ላይ በዛሬው ዕለት በተጋባዥ ዳኝነት በመካከላችን ላይ ተገኝተው ዳኝነቱን የሰጡ አብረውን የቆዩ ተጋባዥ ዳኞቻችን ከዘጠናዎቹ ወዲህ ባሉ ሙዚቃዎች ላይ እጅግ በጣም ትልቅ የሆነ አሻራቸውን ያሳረፉም ያሉ ወጣቶች ናቸው። እንግዲህ በእነሱ መዳኘት የእነሱን ልምድ ማግኘት በራሱ ትልቅ ነገር ነው። ሁለት ተወዳዳሪዎች ቀርተውናል። ከሁለቱ ተወዳዳሪዎች ወደ ቀጣይ ዙር ያለፈው የትኛውን ልጥራ? እሺ ከሁለቱ ተወዳዳሪዎች ወደ ቀጣይ ዙር የዛሬው እንግዲህ ዳኝነት በተመልካችን በዳኞችም ውጤቱ እጅግ በጣም ተቀራራቢ የሆነ ነው። በእርግጥ ውጤቱንም የሚወስነው ደግሞ በዚህ በእለቱ ያለው አቀራረባቸው እንደሆነ ደግሞ እናንተ ተመልካቾችም ታውቁታላችሁ። ምክንያቱም የለቱን ስራዎቻቸውን አይታችሁ ስለሆነ ማለት ነው። 8222 ላይ SMS የምትልኩት በእለቱ ውድድር ወደ ቀጣይ ዙር
ወደ ቀጣይ ዙር አላንዛዛው በዳኞችም በእናንተ በተመልካቾችም የተሰጣውን አጠቃላይ ውጤት አስቀምጣዋለሁ 47175 በማምጣት ወደ ቀጣይ ዙር በኤልኤም 20 የተወከለው አሸብር ፈለቀ ወደ ቀጣይ ዙር አብይ ፈለቀ አብይ ፈለቀና ልጆች ለምንስ ነው አብይ ፈለቀ ወደ ቀጣይ ዙር ሳይሸጋገር ቀርቷል የዛሬው ተሰናባቻችን አብይ ፈለቀ በነገራችን ላይ በመጀመሪያው የፋና ላምሮት ውድድር በመጀመሪያው ይገባዋል አንደኛ በመውጣት የ100 ሺህ ብር ተሸላሚ የነበረው በነገራችን ላይ የፋና ላምሮት ውድድር ለት አንደኛ የወጡ ተወዳዳሪዎችን አሰናብቷል ይሄ ነገር ወዴት እየቀጠለ ነው አሁን ጥያቄ በጣም አስጊ ነው በጣም ጥንቃቄ የሚያስፈልግ ነው ከአብይ ጋር እኮ ቆይታ ይኖርሻል አይደል በነገራችን ላይ ኤልያስ ተክለሃይማኖት ወደሚቀጥለው ዙር ተሸጋግሯል ኤልያስ ተክለሃይማኖት እሱ ወደሚቀጥለው ተሸጋግሯል አብይ ፈለቀ ጋር የተወሰነ ቆይታ ያደርጋል በነገራችን ላይ እጅግ በጣም በመንወደው የሙዚቃ አቀናባሪ ነብሱን ይማረውና በኤልያስ መልካ የኢትዮጵያ ሙዚቃ ወደፊት ከመያራምዱት ከሚጠበቁ ድምጻው ያመካከል አንዱን ተብሎ አስተያየትም የተሰጠው እጅግ በጣም የምንወደው ተወዳዳሪያችን ነው እንግዲህ በሶስተኛው ምዕራፍ ላይ በነበረው ውድድር ላይ አንደኛ የወጣው አንዱ አለምን ሸኝተናል አብይ ፈለቀ ደግሞ በመጀመሪያው ዙር ላይ አንደኛ የወጣው ተወዳዳሪያችን ነው አዎ አብይ ፈለቀ በመጀመሪያው ዙር አንደኛ የወጣው ተወዳዳሪያችን አሸናፊው ተሰናባች ሆኗል አብይ ፈለቀ እንዴት ነበር ውድድሩን እንዴት አገኘኸው አጠቃላይ የነበረውን ነገር ውድድሩ በጣም ደስ ይላል የነበሩት ዳኞችም ጥሩዎች ናቸው እንዴት ነው ሰናበታለሁ ብለህ ጠርጥረህ ገምተህ ነበር ልበል ልጠይቅህ እንደዛ እንዴት ነበር ይሄ ነበር ዝግጅትና ዛሬ ያገኘው ነገር ያው እንደየለቱ አስተያየት ስለሚሰጥ ያው አቀጥላለሁ ብለህ ነው ታልሰው የሆነ ሆኗል እሺ አብይ በመጨረሻ የምታስተላልፈው መልእክት ካለ አመሰግናለሁ እሺ እናመሰግናለን አብይ ፈለቀ